ሰላም ጤና ይስጥልን ተመልካቾቻችን እንደምን ሰነበታችሁ ዛሬ ስለ እናት ሀገር ጥሪ ቆይታ እናደርጋለን እንግዲህ የእናት ሀገር ጥሪ ብለው ለሰራዊቱ ደጀንነታቸውን ካሳዩ 3 ሴቶች ጋር ቆይታ እናደርጋለን እንግዶቼ አዜብ ታምሩ በስራና ክህሎት ሚኒስትር የኮሙኒኬሽን አማካሪ እንዲሁም ደግሞ የምስራች አጥናፉ ከኢትዮጵያ ሳተላይት ቴሌቪዥን የፕሮግራም አዘጋጅ ጋዜጠኛ ናት እንዲሁም ደግሞ ስመኝ ገዛው ከኮንስትራክሽን ከተማ ልማት ሚኒስቴር የኮሙኒኬሽን አማካሪ ናት እንግዶቼ እዚህ ስቱዲዮ ጊዜያችሁን ሰጣችሁ ስለተገኛችሁ በጣም አመሰግናለሁ እኛም በጣም አመሰግናለሁ እስቲ የመጨረሻው ጉዟችሁን እናንሳና ይመስለኛል ካልተሳሳትኩ የመጨረሻው ጉዟችሁ የደጀንነታችሁን ካሳያችሁበት ጉዞ የባህር ዳሩ ነውና የባህር ዳሩ ቆይታ እንዴት ነበር ቢለውን ጀምር እስቲ አዜብ ባህር ዳር በጣም ጥሩ ነበር የባህር ዳሩ ደጀንነት መግለጫችን ትልቁን ብዙ ኩንታል በሱ ይዘን ይድንበት ነበር ራቅ ብለንም ይሄድንበት ነበር ብዙ በተለይ በዛ በጋሸናና ሌሎች አካባቢዎች የሚገኙ ወገኖቻችንን ዘማቾቹን እነሱን ለመدرس እንችላለን ብለን ያሰብንበት ጉዞ ነበር በጣም ጥሩ ነበር ከዛ በኋላ ርቀን አልተጓዝንም እውነት ነው ስለዚህ ጥሩ ቆይታ ነበራችሁ በጣም ጥሩ ጊዜ ነበር ጥሩ ነበር እንደው የእናት ሀገር ጥሪ ስናነሳ 100 ኩንታል በሶ ለሰራዊቱ ነው ተብሎ የተጀመረውና ከዛ በፊት ግን እንደው እንደዚህ እናንተ ብቻ አይደላችሁም ነሻለቃ ወይና ረግ በቀለ እና ሮዝማስቲካ ሌሎችም እህቶቻችን አሉ በዚህ አላማ ውስጥና ከዚህ በፊትም በበጎ ስራ ውስጥ በበጎ አድራጎት ውስጥ ተሳትፎ ውስጥ ትገናኛላችሁ ወይስ የእናት ሀገር ጥሪ ነው ያገናኛችሁ እስቲ በተለያየ መልኩ በግል ምናደርጋቸው ነገሮች ነበሩ በስራም በሌላ ማጋጣሚ ምናደርገው በግል የተገናኘንበትና በጋራ ይሰራንበት ይሄ አጋጣሚ ነው ግን ከእንግዲህ ጥቅምት 24 ጀምሮ አገር ያለችበት ሁኔታ የሚያሳስብ ነው ማንም ሰው ሚተኛበትና የምታልፊ ጉዳይ አይደለም እኔስ ድርሻዬ ምንድነው ምን ማድረግ አለብኝ የሚለው ሐሳብ ከሁላችንም ጋር ነበር ከዛ ጥሪ ሲደርሰን ውስጣችን ስለነበረ በጋራ ምንም ለመስራት ወሰንን ማለት ነው የእናት ሀገር ጥሪ እስካሁን ደረጃ ደረሰ ማለት ነው እስካሁን ደረሰ የእናት ሀገር ጥሪ የመጀመሪያው የሐሳቡ ጠንሳሽ ማን ነው ስሙ ጥያቄውን አውቀሽ ወደኔ ያመጣሽ ነው ይመስላል ሐሳቡ የመጣው አገር እንደዚህ በሆነችበት ሰዓት የኔ ሮል ምንድነው ምን ማበርከት አለብኝ ሌላው ህይወቱን እየሰጠ ነው አካሉን እየሰጠ ነው ያለውን ገንዘቡን እየሰጠ ነው ስለዚህኛ ምን እናደርግ የሚለው ነገር ያ ሁላችንም ውስጥ የሚመላለስ ነገር ነበርና ሐሳቡ እንደ ድንገት የመጣ ማለት ውስጥሽ አለ ግን ምን እንደሆነ አላቆም ብቻ የሆነ ነገር መስራት እንዳለብን በዚህ ወቅት አስብ ነበር እናወራም ነበር ከአዜብም ጋር ስለዚህ ሐሳቡ ከኔ ነው የመጣው የመጀመሪያ ቀን ቅዳሜ ቀን ከሰዓት ነው እዚህ ሰፈር ያላችሁ ሴቶች ፌስቡክን ማለት ነው ለምን ለሰራዊታችን ደረቅ ስንቃና አዘጋጅም የሚል አጭር ፖስት አስቀመጥኩ ማለት ነው በአካውንቴ ላይ ይሄ ሲሆን ግን እንዴት እንደዳለን ምንድነው የሚሆነው ምናምን ነው ብዙ ክሊር ነገር አልነበረም ከዛ በኋላ የመጣው ምላሽ በጣም የሚገርም ሆነና በቃ የማያስቆይሽ የማያስቀምጥ አይነት ነገር ሆነ እሱን ሰው ብዙ ሰዎች ሼር አርጋውታል ሻለቃ ወይና ረግን ጨምሮ ከሷ ነው ያየሁት ሼር አርጋው በጣም ሪአክሽኑ በጣም የሚገርም ሆነ በቃ በጣም ጥሩ ሐሳብ ነው ምን አሰባችሁ ነው ምን ልታረጉ ነው እንዴት አሰባችሁ የሚለው ነገር በውስጥም በኢንቦክስ ማት መሴጅ ሲመጣ እንዴ ነገር ይሁን ነገር ዳር ማድረስ እንችላለን ማለት ነው ስለዚህ ይሄን ነገር ነው መስራት ያለብን ምንድነው እንዴት ነው የሚለው ነገር እነሱ ለማናገር በዛው ወቅት አልታሰበኝም ከዛ በኋላ ምንድነው የሆነው ቆሎ ይሻላል ለራሴ ነው ዝም ብዬ ቆሎ ነው የሚሻለው ምንድነው የሚሻለው ለሰራዊቱ የሚሰጠው የሚለው ነገር አውጠነጠንኩኝ ከዛ ከነ አዜብም ጋር ከነ ምስርም ጋር በውስጥ አወራን ከዛ በኋላ ቆሎ ይሻላል አልኩኝ አሁን ሳስበው ብዙ እንትኑ እንደሌለኝ ነው የሚያሳየው በጎ ምግባሩን እንጂ ምን እናድርግ የሚለው ብቻ ደረቅ ስንቅ የሚለው ውስጥ ያለ ከዛ በኋላ አንድ ጓደኛዬ ጋር ደወልኩና ምንድነው የሚሰጠው ለሰራዊት ቆሎ ይሆናል እንዴ ስለው ሂጂ ቆሎ እንዴት ተብሎ ነው ቆሎ የሚበላው በሶ ነው የሚሆነው አለ በሶ ይሆናል አዎ በጣም ጥሩ በቃ ደስ አለኝ
ከዛ በኋላ ከነሱ ጋር አወራን። ማንን እንጨምር ሲባል ሻለቃን ጨመርናት፣ ሮዝን ጨመርናት። ሁላችንም ሲኒየር ጋዜጠኞች ነን በተለያየ ሚዲያ ላይና በቃ ከነሱ ጋር ነው ይሄን ነገር መስራት ሚኖርብን አብረን የሚል ነገር سنነጋገር እምስራችን እኔ በጣም ውስጤ ነበር በቃ መጠብቀው መፈልገው ነገር ነው አለች። አዜብም እንደዛው እኔም በቃ የሆነ ነገር ማድረግ እንዳለብኝ የተጨነቅኩ ነበር የሚል ነገር አመጣች። ከዛ በኋላ ተጀመረ ማለት ነው። ሁለታ سنጻጻፍ ሐሳብ سنለዋወጥ እንዴት እናድርግ سنል ዋልን። ኦዲየንሱም ፌስቡክ ላይ የሚከተለንም አላስተኛንም። ሁለታ አካውንታችን አምጡ ምን እናድርግ ከውጪ ከሀገር ውስጥ በቃ በጣም ሲበዛ ምን እናረጋለን ሁለት አካውንት መክፈት አንችልም። ስለዚህ ተነጋግረን ጠዋት ሰኞ ጠዋት 1 ሰዓት ላይ ሸበሌ ጋር ተገናኘን። በጠዋት 1 ሰዓት አካውንት ለመክፈት ፎቶ የለንም እናምና 1 ሰዓት ላይ ሸበሌ ጋር ነበር ነው ማለት ነው ተጀመረ ማለት ነው። ካልተሳሳት እንግዲህ ታርሙኛላችሁ ይመስለኛል የመጀመሪያው የእናት ሀገር ጥሪ በሱ ዝግጅት አራዳ ክፍለ ከተማ ውስጥ ግቢ ውስጥ ነው አይደል? እውነት ነው። እንዴት ነበር የመጀመሪያው ቀን ዝግጅት የነበረውም ሰው? ዝግጅታችንን ማስጀመሪያ አንድ ደግሞ ነገር ይኖረንና እዚ ፌስቡክ ላይ የሚያዩን ሰዎች መጀመራችንንም እንዲያውቁ እንቅስቃሴ የሚሆነናል ብለን ጀመርን። በእውነት በዛ ሳምንት ውስጥ እሺ ገንዘብ ገባ ከዛ በኋላ እንዴት ነው የሚዘጋጀው የሚለውን ነገር በማሰብ በጣም ተጨንቀን ነበር። ምክንያቱም ያው ሁላችንም በየራሳችን ቢሮ ስራ አለን በሱ ደግሞ በኋላ ስናስበው በጣም ብዙ ፕሮሰስ አለ እና ምንድነው የምናደርገው የሚለው በጣም አስጨንቆን ነበርና አራዳ ክፍለ ከተማ ያንን ፕሮግራም ስናደርግ ሶሻል ሚዲያ ላይ አዲስ ነገር ይፈልጋል። ሁሌ እንደው የእናት ሀገር ጥሪ ነው ኑ ገንዘብ አዋጡ ብቻ ሳይሆን ይሁን ደግሞ አዲስ ነገር እየፈጠሽ ነው ለመቀስቀስ ምቹ የሚሆነውና እዛ አራዳ ክፍለ ከተማ ግቢ ውስጥ ዝግጅታችንን እናስጀምር ብለን ቦታም እዛ ቢሆን ጥሩ ነው ብለን ሴንተር መሆኑን መርጠን እንግዶቻችንን ጋብዘን እዛ ልናዘጋጅ አሰብንና እዛ ግቢ ውስጥ አደረግን። በጣም ብዙ ፌስቡክ ላይ በርቱ አለን ያሉን ሰዎች ብዙ መጥተው ነበር እና እዛ የነበረው የገብስ ፍታጋ ልዩ ነበር። በጣም ብዙ ነገሮች ቪዲዮችንም ተመልክቻለሁ። አዎ በጣም ጥሩ ነበር። ሚዲያዎች ከኛ ጋር ነበሩ። ብዙ ሚዲያዎች እንቅስቃሴውን ደግፈው መጥተዋል አብረውን ለመዘገብ ብቻ ሳይሆን ለማበረታታትም ጭምር። ከኛ ጀርባ ደግሞ ብዙ ይሄንን ተግባር የሚከተሉ ስላሉ የኛም ዋናው አላማ በሱ ማዘጋጀት ብቻ አይደለም ብዙ ሰው በየአካባቢው እንድንቀሳቀስና ይሄንን አላማ እንዲደግፍ የምር መስዋዕትነት ተከፍሎልኛል ህይወት ተከፍሎልኛል ማገዝ አለብኝ ማድረግ አለብኝ የሚለውን ስሜት እንዲጋራም ስለነበረ ጥሩ እንቅስቃሴ የፈጠረ አጋጣሚ ነውና ደስ የሚል ነገር ነበር። የተወካዮች ምክር ቤት አባላት ነበሩ፣ ታዋቂ ሰዎች ነበሩ። ከኛ ጋር ማህበራዊ ሚዲያ ላይ አብረን የነበሩ ሰዎች ገብስ በደንብ ፈትገዋል። ደስ የሚል አጋጣሚ ነበር። የመጀመሪያው ዝግጅት ማስጀመሪያችን ነበር አራዳ። አብዛኞቻችሁ ሴቶች ናችሁ። ስትጀምሩት ግን የሌሎች ወንዶች ስገዛ ምን ይመስል ነበር? እንግዲህ ገብስ ፍተጋው ላይ ወንዶች ሲወቅጡ ተመልክቻለሁ፣ ሲያግዙ በገንዘብም በተለያየ መንገድና ይሄ ተሳትፎን ስታዩት ምን ይመስላል? እንዲሁም ማህበረሰቡ ደግሞ ያቅሙን ጉልበት በመስጠት እዛ ድረስ መጥቶ ከእናንተ ጋር ጉልበት ያለው በጉልበቱም ገንዘብ ያለው በገንዘቡ ነበር። ይሄን ተሳትፎ አጠቃላይ እንዴት አያችሁ? እንዲህ በማህበራዊ ሚዲያችን በፌስቡክ ገጻችን ብቻ ነው ይሄን እንሰራ የነበረውና የተለያዩ መልእክቶችን እንጽፋለን ለሚከተሉን ከኛ ጋር ጓደኛ ወዳጅ ለሆኑ እናካፍላለንና ነጋ ይቀርን የሰራዊቱን ስንቅ እናዘጋጃለን ስንል እንደልዛለን እንፈትጋለን የሚባለው እንደዚህ አይነት ነገሮች ሁሉ ነበሩኛ ጋር ስተቶች ነበሩ። አንድ سنጽፈው እንትኖቹ አለማውቁ ነበር። እንደገና የእናት ሀገር ጥሪን ስሙንም የመረጥንበት በትክክሉ የዛሬ እንግዲህ እናቶቻችን ወላጆቻችን በዚህ ህይወት አልፈዋል። ኢትዮጵያ ጦርነት ወደነበረባት የእርስ በርስ በህብረት ተነስተው ስንቅ ለሰራዊት የማዘጋጀት ደጀኔ መሆን ልማድ አለ። ያን ደጀንነት ይሄ ዘመን ያቀዋል ወይ እናስታውሰው ነው። ያንን ስናደርግ ገብስና እንፈትጋለን የሚለውን ይሁን እየተወላገረ ይጻፍናቸው ነገሮች ነበሩና እንደውም ወንድ ጓደኞቻችን ሶሻል ሚዲያ ጋር የሚያቁን
ይፈተጋል ነው የሚባለው ምናምን ይሉ ነበርና እኛን ያረሙን የቃላት እንደዚህ ነው በጣም ጓክተን ነጋ ይቀርም ይደለዛል ይፈተጋል ዋናው አላማው ነው ብላችሁ ይቆላል ምናምን ብለን እንጽፋለና አንዴ የቅደም ተከተል ልክ አይደላችሁ ማርሙ ይሉን ነበር ሁለተኛ ደግሞ አጻጻፉም ቢሆን በበር እንጂ ገብስ አይደለዝም ብሎ አባቢዎችም ነበሩ ሁሉ በላይ ግን ጥሪያችንን ባስተላለፍንበት ደቂቃ ወይ በተናገርንበት ደቂቃ ውስጥ እኔም አለሁ ለወገኔ ይሄ ሰራዊቴ ነኝ ነው እሱ ዛጋ አዝቲ እንዳለችው ህይወቱን እየሰጠ እኛ ደግሞ እንደው ብዙ ሆኖ አይደለም እየሰራ ነው ስራ ግን አብሮነትን አለሁ ባይነትን ለማሳየት በተለይ ማህበራዊ ሚዲያውን ደግሞ በበጎ ጎኑ ተጠቅመን መልእክት ማስተላለፊያ እኛ ይሄንን የበሰው ስንቅዝግድ ስናለን ብዙ ሰዎች በተለያየ መልኩ አለሁ ያላሉበት ቦታ የለም ከውጭ እስከ ሀገር ውስጥ ኢትዮጵያውያን ህብረታቸውን አንድነታቸውን በዚህ መልኩ ያሳዩበት ሁኔታ ነውና ልዩ ነው ማይረሳ በጣም ብዙ ነገር የተማርንበት ኢትዮጵያን የሚያወቅንበት ትናንትን የዘከርንበት ፕሮግራም ነው ስለዚህ መልእክቶቻችሁንም በማረም ወንዶቹ በደንብ ተሳትፈዋል ወቀጣ ላይ ብቻ አልነበረ ማለት ቃሉ በራሱ የእናት ሀገር ጥሪ ያው ሀገር በጠራችበት ወቅት ማንም ወደ ኋላ እንደማይቀር በብዙ መንገድ የታየበት እናንተ የሚያሳያችሁበት ሌላውም ደግሞ በተለያየ ግንባር ደጀነቱን ያሳየበት ነውና የእናት ሀገር ጥሪ ተብሎ እርሶ ቤትኛው ግንባር ኖት የሚል አንድ ጽሑፋችሁ ላይ ፌስቡክ ላይ ተመልክቼ ነበር እኛ በአራቱ ተነስተናል ብላችሁ ነበር በተለያየ ባንድ በስንቅ ዝግጅት ብቻ አይመስለኝም እስቲ ሌላ ሐሳብ ካለ እሱንም ብትገልጽልኝ ስማኝ አዎ ያው የእናት ሀገር ጥሪ ቀደም ምስራች እንዳለችው የቀድሞን ለማስተዋወስ ነው የኛ ዋና አላማ በሱ ማቅረቡን ብቻ ወይ በሱ ለሰራዊታችን መላኩን ብቻ ሳይሆን ደጀንን የሚለውን ነገር ለማሳየት ነው እኔ በዚህ በኩል በጣም የተሳካ ነገር ሰርተናል ብዬ አስባለሁ ይሄ የኛ የእናት ሀገር ጥሪ በጣም ብዙ ነገር አንደኛ በውጭ ያሉ ኢትዮጵያውያንም በጣም ያሳተፈ ለሀገራቸው አለው እንዲሉ አይተሽ እንደሆነ መልእክታችን ላይ አለው በሉ ይላል ከሰሩ ለጊዜና ሃሽታግ አለው በሉ ነው የምንለውና ኢትዮጵያውያንን በሙሉ በአንድ ያሰባሰበ የማያቁን ሰዎች በፌስቡክ ብቻ ይሄን ነገር ልንሰራ ይቻላል ሶሻል ሚዲያን በመጠቀም ብቻ ነው የትኛውንም ባለሀብት ምንም አይነት ፈንድሬዚንግ ምንም አይነት ነገር አላደረግንም ሶሻል ሚዲያ እንደምታቂው ጦርነቱ በግንባር አንዱ ጦርነት ነው በዲጂታሉ በኩል ደግሞ አንድ ሌላ ጦርነት ነው ስለዚህኛ በዚህ በሶሻል ሚዲያ በኩል ያለው ደጀንነት አንድ በጣም ያሳየንበትና ያሳካንበት ነው ማለት ይቻላል እንደገና ደጀንነትን አለው ባይነትን እንደዚሁ ያሳየንበት አሁን ወቀጣው ላይ የነበረውን ስሜት ብታይ በጣም ደስ የሚል ነው በቃ ሶሻል ሚዲያ ላይ በፎቶ ብቻ መታቂው ሰው ብቅ ሲል የሚፈጥርብኝ ስሜት ከዛ ሲወቀጥ በቃ ጣላታችን እንደዚህ ወቀጥ እየተባለ እየተጨበጨበ ፉከራ ነበር ምንም ያልተሳተፈበት ሰው የለም ያላሳተፈው ሐሳብ የለም ይሄ ነገር ቀደም ሲል እንዳነሳችሁትም በነበረን በኢትዮጵያ ታሪክ ኢትዮጵያ በእንደዚህ አይነት በመትፈተንበት ወቅት ብዙ ሴቶች እንደ ጣይቱ ከፊት አርገን ምን ተክሳት ከሷም በኋላ በተለያየ መስክ በአዝማሪነቱ ሰራዊቱን በመቀስቀስ ደጀነት ምግብ በማዘጋጀት በተለያየ መንገድ ኢትዮጵያን ረድተዋል የካራማራውን የቅርብ ጊዜ ታሪካችን ማንሳት እንችላለንና እናንተ ደግሞ አሁን በዲጂታል ዘመን ያለ ነው የማህበራዊ ድረገጽ በተለይ ፌስቡክን ተጠቅማችሁ ይሄን እንቅስቀሳ ጀምራችኋል ከዛም የተወሰነ መንገድ ተጉዛችኋል አሁን ከባህር ዳሩ መልስ በተለይ ይሄ የእናት ሀገር ጥሪ ግቡን መጥቷል ብላችሁ ታስባላችሁ ካለው የማህበራዊ ድረገጽ እንቅስቀሳ አንጻር አዎ በደንብ ግቡን መጥቷል ያው ከመጀመሪያ ጀምሮ ወር አልፎናል እንግዲህ ይሄን እንቅስቀሳ ከጀመረ ከዛን ጊዜ ጀምሮ ስንጠራቸው አቤት የሚሉን ብዙ ሰዎች ነበሩ እዚህ ቦታ ላይ ዛሬ እናዘጋጃለን ስንል የሚመጡ ብዙ ነበሩ ሚኒስትሮች ከኛ ጋር አብረው በፀሐይ ገብስ ሲቆዱ ነበረ 3 4 ሚኒስትሮች ባንደም ጊዜ ማግኘት ቀላል አይደለም በማህበራዊ ሚዲያ ብቻ ጠርተን ማለት ነው ሚዲያዎች በቀጥታም ሲያሰራጩ ነበረ ከዛ ውጪ ዋናው ነገር ያው እንግዲህ በማህበራዊ ሚዲያ የምናገኛቸው ሰዎች ሁሉ አለሁ እንዲሉ ማድረግ ነው እነሱ አለሁ ብለውናል ገንዘባቸውን ልከዋል ስንወቅጥ አብረው መተወቅጧል ይሄ ሁሉ እንግዲህ የኛ ግባችን ነው
ሰዎች እንዲመጡ ማድረግ የኛን ሐሳብ ሰዎች እንዲቀበሉ ማድረግ ነው ትልቁ ነገር ከገንዘቡም ከገብሱም ባሻገር ማለት ነው ትልቁ አላማችን እንግዲህ ለኢትዮጵያዊነት እኛም ቆመናል ተነስተናል ተነሱ የሚለውን መልእክት መጫር ነው የፈለግነውና በዚህ በኩል በጣም ተሳክቶልናል ግባችንን መተናል እግዚአብሔር ፈቅዶም ደግሞ ለዚህ ድል በቅተናል ይሄም ቀላል ነገር አይደለምና እድለኞች ነን ተሳክቶልናል በዚህ ዘመን በጣም ከባድ ፈተና ነው ሀገራችን የገጠማት በዚህ ጊዜ ለሀገሬ ቆም ያለው የማይል ማንም ሰው የለም ኢትዮጵያዊ ሆነ ሁሉ እንዲሳተፍ መቀስቀስ ካለብን ቀስቀሰናል ተሳክቶልናል ብለን እናስበው እንቀጥላለን እንግዲህ 100 ብለን አስበን 100 ብለን መጀመሪያ ስንነሳ 100 ኩንታል እንሰብስብ ስንል 100 ኩንታል ብዙ መስሎን ነበር እና ማይሳካ መስሎን ነበር አሁን ግን 400 ላይ ደረስን እና ይሄ ቀላል አይደለም እና ከዚህም በላይ ብዙ ነገር መስራት እንደምንችል ብዙ ነገር ማሳካት እንደምንችልና በዙሪያችን ደግሞ በጣም ብዙ ሰዎች እንዳሉ አሳይቶናል ይሄ ትልግብ ነው ስብስቡም ቀላል አይደለም ወንድም ቪዲዮው ላይ ያሉ ሴቶች በተለይ ደግሞ ሴቶች መሆናቸው በራሱ የሆነ አላማ ስራዬ ብለው ከተነሱ ያው ለራስሽ አዳላሽ እንዳለው ጥሩ ስብስብ ነው ያው የማህበራዊ ሚዲያውንም በደንብ ተጠቅማችሁበታል እኔ መከታተል ነበር የተለያዩ መልእክቶች ሲተላለፉ 100 ብሎ ተጀምሮ እንግዲህ 400 መድረስ ማለት በጣም የጥፍ ጥፍ ነውና ደስ ይላል ከዚህ በተጨማሪ እንግዲህ የተለያዩ ግንባሮች ላይ ደብረብርሃንንም ጨምሮ ሄዳችኋልና እንደዚህ አይነት ቦታዎች ላይ ስትሄዱ ምናልባት ጉዳት ደርሶባቸው ከቀያቸው የተፈናቀሉ ህፃናት ሴቶችን የማግኘት እድሉ ገጥሟችሁ ነበር ጉዳቱን እስቲ ያስተዋላችሁት ካለ እዚሁ እንድትገልጹ እንዴ ከሙዚቃ እየተዘጋጀን ሰማለን አንዳንድ ነገሮች ድጋፎች ይኖራሉ በዚህ ደረጃ እንደው ትኩረት አድርጎ የተሰራበት ጊዜ አልነበረም እኛ በጀመርንበት ጊዜና መጀመሪያ የታየን እንዲሁም ደግሞ እዛ ለኔ ለሚወድቀው ህይወቱን ለሚከፍለው ሰው የሚል አላማ በመያዛችን ትኩረት ያደረግነው ወታደሩ ላይ ነው ስለዚህ ስንሄድ እንሰማለን እና ያለን በአካል በሌሎች ስራዎቻችን አይተናቸዋል ተፈናቃዮቹን ያው በስራ ማጋጣሚ ህይወቱ ከባድ ነው ያለው ነገር ተገልጾ የሚያልቅ አይደለም ተሸፍኖ የሚያልቅ አይደለም ብዙ የቤት ስራዎች አሉ እና ይሄ ጦርነትን ግን ቶሎ እንዲገባደድ ደጀንነትን አለኝታነትን ከቤቱ አንድ በተለይ ልዩ ኃይል ላይ ፋኖ ላይ ወታደሩ ጨርቄን ማቄን ቤቴን ልጄን ምናምን አላለም ብድግ ብሎ ነው የወጣው ኢትዮጵያ ተነካች ብሎ ስለዚህ ለሱ ደግሞ የኛ አለኝታነትንና አብሮነትን ማሳየት ብዙ አይደለም ትንሽ ነገር ነው ግን አለው ማለት በሆነ ቦታ ላይ ላለ ሰው የሚሰጠው ትርጉም ብዙ ነው ያንን ነው ትኩረት ያደረግንበት ለሰራዊቱ ደግሞ አለው ምን ነው ደጀንነታችንን እናሳይበት ጊዜ የሆነ ወቅት ላይ ወይም ደግሞ አሁን በደንብ ጦርነት ስላለ ብቻ መሆን የለበትም የሚሉ ሰዎች አሉ። ትክክለኛም ሐሳብ ነው። ሁል ጊዜም ለሰራዊታችን አጠገብ የኋላ ደጀን መሆን አለብን የሚልም ሐሳብ ስላለ ይሄ የእናት ሀገር ጥሪ ከዚህ በኋላ ሀገራችንም ሰላም ሆና ከዚህ በኋላ ጦርነቱ አብቅቶ ወደ ነበረው ህይወታችን እንመለሳለን። ነገር ግን የእናት ሀገር ጥሪ እንዴት ይቀጥላል? ያው እናት እንግዲህ ሁሌ ጥሪ አላት። አሸንፈናል ይቀራል የሚቀሩ ስራዎች አሉ። እስከዛ ድረስ የእናት ሀገር ጥሪ ይቀጥላል። አሁንም እየተነጋገርን ያለነው ምንድነው ይሄን ነገር ይዘን እንደምታዩ የወደመው ከተማ የወደመው ንብረት የተጎዳው ቤተሰብ የተደፈሩ ሴቶች ችግር በጣም ብዙ ነገር ሌላው ጦርነት ከፊታችን ነው አሁን ያለው። ስለዚህ ይሄ እናት ሀገር ጥሪ የሚለው ነገር ይሄንን አላማውን ይሄንን ሞቶን ይዘን ወደ ተሻለ ነገር እንትኑ ደግሞ ከፍ ለማድረግ ከበሱ ወጣ ብለን ደግሞ ሻል ባለ ነገር ላይ ለመስራት እየተነጋገርን ያለነው እንጂ የሚያበቃ አይደለም። እናት ሀገር በጣም ብዙ ነገር አሁን ትጣራለች። ብዙ ጉዳት ደርሶባታል። ልጆቿ በመተላቸው ደርሶባታል። ልጆቿ በመተላቸው ደግሞ ይጠገናልና አሁን ቁጭ ብለን አምስታችንም እንነጋገራለን ይሄን ነገር ከፍ ወዳለ ደረጃ አድርሰን አገራችን ፎይስ ከመትል ድረስ እኛም አንተኛም በቃ አንዴ ገብተንበታል ደስ ይያልን ስለተሳ እሚገርምሽ 100 ኩንታል ብለን 200 ስንል ይበቃ ይሆን ምናምን ይያልን ይዳልን እንዳይቆም ያደረገን ደጋፊያችን ከውጭ ያሉ ሰዎች ገንዘብ ሲጨምሩ ይያያል አሁን ይበቃናል 300 ሌላ ነገር እንስራ እንልና ሰናዩ አካውንታችን በጣም ይጨምራል ገንዘብ ይገባል
ስለዚህ ምንድነው ቀጥሉ ቀጥሉ የሚል ነገር ነው። ወደ 300 አካባቢም ማጣናቀቂያችን ነው ብለን ፖስት አድርጌ ነበርና ለምንድነው የሚቆመው ብለው የተቆጡ ሰዎች ነበሩ። ገና ጦርነቱ አላለቀም ምን ማለታችሁ ነው ብለው ድንበያ ቆጣ ይተቆጡ። ያው እናንተ አላማችንን አሳክተናል። አዎ ወደሱ ነው እና በቃ ደጀን የኛም ደጀን አለ ይሄን ነገር እንድናሳካ ያደረገን ያም ደጀን እኛንም እየጠበቀን ያለውና እናት ሀገር ጥሪችን ይዘን በጣም ብዙ ነገር እንሰራለን ብለን አስበናል። ስለዚህ በተለያየ መንገድ አሁን ካለባት ችግሮች አንጻር በተለያየ ቦታ ከተፈጠሩ ችግሮች አንጻር በዛ መንገድ ይቀጥላል። በጣም ምንም ጥርጥር የለውም። ስታዩ የደረሰውን መጠገን፣ የተደፈሩ እናቶችን መጠገን የደረሰው ብዙ ነገር ገና ሞብላይዝ ማድረግ ስላለብን ገና ሀብሎ ሊጀመር ነው እና በሱ ምናልባት ምክንያት ሊሆን ይችላል ነው ማለት ነው። በዛውም ሰራዊቱን በግንባር ስታገኙ የነበረውን ስሜት እስቲ ከእናንተ ምንስማ። ያ እንዳትተኝ የሚያደርግ ስሜት ነው። አንዳንዴ እኛ አሁን እንደ ቀልድ ነው ማህበራዊ ሚዲያ ላይ አንዳንድ ነገሮችን ስትጀምሪ እንደው የሚጨበጥ መሬት ላይ የሚወርድ ይሆናልን ብለሽም አታስቢም እና እንደዚህም ይሆናል ብለን አላሰብንም። እንደዚህም እንገፋበታለን ብለን አላሰብንም። መቶም ሞልተን ልናቆም እንችላለን ወይ ደግሞ ሌላ ነገር እንቀጥላለን። እንደ ተቀባይነቱ ሁኔታውን አይተን ነበር ስንል የነበረው ነገር ግን ብዙ የሚያቆን ሰዎች አሉ፣ ወታደሮች ይደውላሉ፣ ደርሶናል፣ እንደዚህ ነው፣ በርቱ፣ እናንተ ስላላችሁ እኛ ምን በረታለን የሚሉ ብዙ አስተያየቶች አሉ። በሄድንባቸው አካባቢዎች ሁሉ ደግሞ ለእኛ ብለው መጡ፣ እኛን ሊያበረታቱ መጡ የሚለውን ስሜት ፊታቸው ላይ ታያለሽ። ይገልጹልናል፣ ያቅፉናል፣ ፎቶ አብረውን ይነሳሉ። በቃ እነዚህ ስሜቶች ታያለሽ። ምን ሆነው እንደመጡ ምናየው፣ የቆሰሉ ታያለሽ፣ ብዙ ነገሮች እናያለን። እና ይሄ ሁሉ እንግዲህ እኛን ይፈልጋል። አሁን በሶ በጣም ትንሽ ይሆንብሻል። እንደውም አንዳንዴ የምንሄድባቸው ቦታዎች ላይ ያሉትን ችግሮች ስንመለከት እኛ ያደረግነው ነገር በጣም ትንሽ ይሆናል። በእርግጥም ትንሽ ነው፣ ያን ያህል አይደለም። ግን በጣም ብዙ ነገሮች አድርገናል። ከዚህ ከበሶ ውጪ እለታዊ የሆኑ ጦርነቱ ድንገት ነው፣ መንግስት ለዚህ አልተዘጋጀም፣ የተዘጋጀ አካል የለም እና አንዳንድ ትብብር የሚፈልጉ ኮኦርዲኔሽን የሚፈልጉ የጎደሉ ነገሮችን የምትሞያቸው ነገሮች እኛ ሌሎችን ለማስገደድም አንዳንዴ የሞከርንባቸው አጋጣሚዎች ነበሩ እና ብዙ ነገሮች ተደርገዋል። ከበሶ የሚበልጡ ከምስር ጋር ሰዎች እስከ ማስገደድ ሁሉ ደርሰን ነበረ። እናንተ ትተኛላችሁ እንደ እዚህ ጋር እንደዚህ ሆኖ ብለን እንደዛ ሆነ። የሚሰሩ ነገሮች የተሰሩበት ነገር አለ፣ ገንዘብ የተዋጣበት ብዙ ነገሮች ተደርገዋል እና በዚህ በጣም ደስ ይለናል። ብዙ ነገር እንደምናስፈልግም ገብቶናል። ከትምህርት ቤቶቹ ተማሪዎችን ሳይቀር መጥተው አንድ ግቢ ውስጥ እንዲሰሩ ሁሉ አድርገናል። ስራ እንዲሰሩ የተለያዩ ስራዎች የሚሰሩበት ቦታ ነበር እና በጣም ብዙ ነገር ነው፣ ትልቅ ነገር ነው። ብዙ ነገር እንድናይ አድርጎናል። የሚቀጥልም ነገር እንደሆነ አሳይቶናል። ጓደኞቻችን በተለያየ ቦታ ያሉ ጋዜጠኞች ለዚህ ተነሳስተው ተገናኝተናል። ደብረ ብርሃን ስሄድ እኔ ጋዜጠኛ የሆኑ ጓደኞቼን እቃ ይዘው ሄዶ አግኝቻለሁ። ባህር ዳር ስንሄድ ራሄልን የእናንተን ባልደረባ አግኝተናታል። እሷም እንደዚሁ ብዙ ነገር ያደረገች ከሙያው ባሻገር ማለት ነው። እኛም እንግዲህ የቢሮ ስራችንን እየሰራን በማህበራዊ ሚዲያም ላይ ደግሞ ሌሎችም የሚዲያውም ዘመቻ ላይ አለንበት እንደገና እዚህም ላይ ቀጥለናል እና ይህንን ሁሉ እንድናደርግ እንድንበረታ እንድንቀጥል ያደረገን ወታደሩ ላይ ያየነው ስሜት ነው እና ብዙዎቹ ደስ ብሏቸዋል፣ ወገን አለን ብሏል። እኛም ደጀናችሁ ነን፣ ወገናችሁ ነን፣ አለንላችሁ ማለት ነበር የፈለግነው። ያው ተሳክቷል፣ ደስ ይላል በጣም። ለሰራዊታችን እኛ ደጀንን ብለን ተነስተናል። ሰራዊቱም ይህንን መገንዘቡን ደግሞ ያየንበት አጋጣሚ አለና ያንን እኔ በጣም ደስ የሚለኝ ነገር በጣም ይደውሉ ነበረ። አንድ ፖስተር ነገር አሰርተን ስልኮቻችንን ጨምረን ነበርና በጣም ብዙ ስልኮች እኔ ጋር ከግንባር ይደወሉ ነበር። ተደስተው በቃ አሁን የኛ በሶ ሄዶ ምን ጠብ ያደርጋል ስትይ ብዙ ላይሆን ይችላል ካለው የሰራዊቱ ቁጥር አንጻር እንዱ በአጠቃላይ አቅርቦቷም ብዙ አይደለችም። ነገር ግን ከሰራዊት አባላት ይደወል የነበረው ነገር በጣም ደስ የሚልና ከደስታሽ ብዛት ምንድን ነው ያደረግነው ወደሚል የሄድንበት ነው። ወሎ ሄደን ነበር እንትን ደብረ ብርሃን ሄደን ስናስረክባቸው ምን አሉ፣ እንዴት ነው ያሰባችሁት? በጣም በቃ ከፈቱና ሳዩን መጋዘኑ፣ ፓስታው፣ መኮሮኒው፣ ጤፉ በጣም ብዙ፣ ከዚህ ሁሉ ግን ይሄ ነው በጣም የሚያስፈልገን አሉ። በቃ ሰራዊቱ እየተንቀሳቀሰም ሊጠቀምበት የሚችል ለሆድ የማይከብድ
ለመስራት በጣም ቀላል ሆነና ኤነርጂም የሚሰጥ አቅም የሚሰጥ እና እሳቸው ፊት ላይ ያየሁት የተረከቡን ሰው ላይ ያየነው ፊት በጣም እኔ ለራሳውም አልችለው ነው። ከዛም ይመስለኛል ያን ነገር እንዳስረከብን ቶሎ ወደ ግንባር ልከውታል በጣም በቶሎ። ከዛ በኋላ ስልኮች ማታ ተደውለዋል ወደኛ በሷቹ እኮ ደረሰን ብሎ ይደወለ ሰው አለ። ይሄን መስማት ምን ያህል ደስታ እንደሚሰጥ አስብና ሰራዊታችንም ይሄን ሰምቶልናል በቃና ይሄ ነገር በጣም እኔ በጣም ደስ የሚለኝ አጋጣሚ ነው። እናት ሀገር ጥሪ ይቀጥላል። የመረዳዳት የመተጋገዝ ባህሉ የኢትዮጵያን ነው በቃ የተሰጠን ነገር ነውና ከዚህ በኋላ ደግሞ ቀደም ሲል ስንበኝ እንዳለችውም ያሉብን ችግሮች አሉ በጦርነቱ ምክንያት የደረሱ ጉዳቶች እንዲሁም ደግሞ ሰራዊቱም ባንድ ጊዜ ዘመቻ ብቻ መደገፍ የለበትም። ከዚህ ማንጻር እንደዚህ አይነት ድጋፎች የመተጋገዝ የመተባበር ባህላችን በምን መንገድ መቀጠል አለበት በተለይ ደግሞ እንደዚህ በአንድ ላይ ሆነው በውድን ለሚሰሩ ሰዎች እንደመልክት ከትምህርት ቤት ከጤና ጣቢያ ከሆስፒታሎች ኢትዮጵያ ረጅም ዘመናት ወስዳ የገነባቻቸው ተቋማት የህዝብ መገልገያዎች እንዳይሆኑ ሆነው ወድመዋል። እንግዲህ ጦርነት ከሁለቱም አካል የሚሞትበት የሚቆስልበት የሚጎዳበት ነገር ነውና በተለይ በእኛ በኩል ያለው የተሰለፈው አገሩን ለማዳን የወጣው ሰራዊት የቀረም ሊኖር ይችላል የነሱ የሱ ቤተሰብን የማቆም ዘመቻ መኖር አለበት። ከዛ ባሻገር ደግሞ ትምህርት ቤቶችና ጤና ጣቢያዎች አንድ መርፌ ሳይተው ነው የሚዘርፉትን ዘርፈው የሚያወድሙትን አውድሞ የመጡትና አንድ ባልደረባዬ ዛሬ እየነገረኝ ነበረ ተመልሶ ከግንባር በግሬደር ህንፃ ያፈረሱበት የሆስፒታሉን ያፈረሱት ማለት ነው። እና እነዚህ አይነት ቦታዎች እያንዳንዳችን ኢትዮጵያውያንን የሚጠይቁ ናቸው። ምናልባት ሰሞኑን ከውጭ የሚመጣው ዲያስፖራው ላይ ትልቅ ትኩረት ተደርጓል። ጥሩ ነው የእነሱ መምጣት፣ ግን እያንዳንዱ ኢትዮጵያዊ በቤቱ ሆኖ እነሱን ከማስተናገድ ከመቀበል ባሻገር ደግሞ ኃላፊነቶችን በመከፋፈል እኔ ይህን መሸፈን አለብኝ አንተ ይህንን መሸፈን አለብኝ የሚል መመካከርና ማድረግ አለብን። አልበዛ በጣም ብዙ ጉዳት ነው ያለውና ሀገርን ዋጋ የሚያስከፍል ቀጣዩ ጊዜያችንን የሚያጨልም እንዳይሆን ከስር ከስሩ ባለው ነገር የሚኒስትር መስሪያ ቤቶቹ የመንግስት የሚይዘው ነገር ይኖራል፣ ግን በግል ደረጃ ሁሉም ሰው ኃላፊነት አለበት። እንዲህ ደግሞ ስም ያላቸው ማድረግ የሚችሉ ማስተባበር የሚችሉ ደግሞ እያስተባበሩ ቦታዎችን ላይ ያሉ ጉዳቶችን የሚሸፈኑበት ራሳችንን የምናድንበት። እንግዲህ ምዕራባውያን የያዙትን አቋም እያየን ነው። ከዚህ በኋላ ለስንዴና ለምናምን ብለው እንትን የሚያደርጉልን የለም። አለማቸው ከህወሓት ጋር እየገጠመ ነበር፣ ያልተሳካም። ስለዚህ የሚያስፈራሩበት አንድ ነገር አለ። የአገዋን ጨምሮ የሆነውን እያየን ነው እና ከአለም የምንጠብቀው ነገር የለም። ግን ኢትዮጵያውያን ትልቅ የቤት ስራ አለብን እና በየሙያው በግል ደረጃ ማድረግ የሚገባንን በነጠላ ከምናደርገው ምንግባባ አራት አምስት ሰዎች ወይም ደግሞ መቶም ሊሆን ይችላል እንደሚጠይቀው ኃላፊነትና ልክ በጋራ መሰለፍ የሚጠይቅብን ጊዜ ነው። በጣም የሚመጣው ጊዜ ድሉ ደስ ይላል። ከድሉ በኋላ ያሉ ጥፋቶችን ስናይ ስንመለከት ግን ጉዳቱ ከፍተኛ ነው እና መተባበር አለብን ባይ ነኝ። የመጨረሻ ጥያቄ ላርገውና ይህ ጊዜ ይህ ወቅት ምን አስተማራችሁ? እናንተን ምን አስተምሮን አለፈ ትላላችሁ? እኛ ለሀገር መስራት ለካ እንችል ነበር። ያው እናገለግላለን መንግስትን ባለንበት ሙያም በተለያየ መልክም በሶሻል ሚዲያም ላይ እውነት ለመናገር ራሴን እንደ አንድ ወታደር ነው ቆጥሮ በጣም በቃ ለሊቱና ቁጭ ብዬ ከታከቱል ላገር እችላለሁ። እና ያስተማረን ነገር ምንድን ነው? ሁላችንም ለሀገራችን የሆነች ነገር ማድረግ እንችላለን። አሁን ውጭ ያለውን ኢትዮጵያውያን የነበራቸውን ተሳትፎ ውስጥ ስትመለከች ያ ሁሉ ሰው ለምሳሌ በተለያየ መልክ ለቤተሰብ ገንዘብ ይልካል። ብዙዎቹ በብላክ ማርኬት የመላክ ምናምኖች ይታዩ ነበር። እኛ ጋር ግን የገባው ያ ሁሉ ገንዘብ በባንክ ነው የገባው፣ በህጋዊ መንገድ እንዲመጣ መንገድ ነው የገባው። ይሄ ማለት በቃ የሆነ ነገር ይፈልግ ነበር ማለት ነው። በቃ በአንድ ድንጋይ ሁለቱ እኛም ገንዘቡን አገኘን፣ አገራችንም በውጭ ምንዛሪ ተጠቀመች ማለት ነው። ስለዚህ ምንድን ነው መቀስቀስ ከቻልን ማሳመን ከቻልን ራሳችን ለሀገራችን ብዙ ነገር መስራት እንደምንችል እያንዳንዳችን የሆነች ነገር ጠብ ማድረግ አንዲትን ጠጠር ማስቀመጥ እንደምንችል ያየንበት። ሁለተኛ ኢትዮጵያዊነት ማለት ትልቅ ማንነት መሆኑን
በቃ ሁሉን ነገር የፖለቲካ አመለካከትሽን ጥለሽ ሁሉን ነገር ጥለሽ በቃ ሁሉ አንድ ነገር ላይ ነው ፎከስ ያደረገው ያቺም ኢትዮጵያ ናት። ስለዚህ ይሄም አንድ ትም ላይናችን መጣል ከቻልን ሁላችንም ይሄው ነገር ማድረግ እንችላለን ማለት ነው። ያ ነው በቃ ሀገር ሚገነባው ቀድም እንደተባለው የውጭም ድጋፍ ቢቀር ባይረዱንም ሀቅ ያለን ማለት ነው። ኢትዮጵያን ግን ታሪክ መስራት እንደሚችሉ በውጭ ሀገር የነበረውን ሰልፉን ቅስቀሳውን ተመልክተሻል። አንድ ነው የሆነው ኢትዮጵያ። ስለዚህ እኔ እዚህ ጋር የፈጠርና ትንሽዋ ነገር ያስተማረችን ነገር ነገ ምንድን ምን እንስራ ታዲያ ለሀገራችን ምን እንስራ ምን እናበርክት የሚለው በጣም ያስተማረን ነገር ነው ብያስባለሁ። አንቺ ያላነሳሽው ብናነሳው መልካም ነው የምትሉት አጠራ አጠራ ያለ ድልስጣችሁ ካዜም ልጀምር። ምናልባት እኔ ያልጠቀስኩት በጣም ብዙ ነገሮችን አይተናል። በዚህ አጋጣሚ ስንንቀሳቀስ ወደ አፋር ሄጃለሁ፣ ወታደሩ ያለባቸው ቦታዎች የተለያዩ ቦታዎች ላይ ሄጃቻለሁ። አደለ ኤላ የምትባል የአፋር አንድ ወረዳ ላይ የአፋሮችን ጀግንነት አይቻለሁ። በተቃራኒው ደግሞ በየመንገዱ በጣም የወደሙ መኪኖቻችን አይቻለሁ። ደብረ ብርሃን ሆስፒታል የተደፈሩ እናቶችን አይቻለሁ። የምታያቸው ነገሮች በጣም የተዘበራረቀ ስሜት የሚፈጥሩ ናቸው። እና ሁሉም ሰው አንድ ነገር ሳያደርግ መቅረት የለበትም የሚል ድምዳሜ ላይ እንድደርስ አድርጎኛል። ምክንያቱም ብዙ ችግሮች አሉ። ከጦርነት የሚተርፈው ነገር ውድመት፣ እልቂት ነው። ይህንን አይተናል እና በተቻለ መጠን የወደሙ ከተሞቻችንን ማገዝ፣ የተጎዱ ሰዎቻችንን ማገዝ መደገፍ አለብን እና ይህንን አስገንዝቦኛል። ከዛ ውጭ እንግዲህ በጣም ምን አይነት ጸጋ ያላት ሀገር ናት ያለችን የሚለውን እንድናስብ የሚያደርገን ጊዜ ነው። የውጭው ኃይል ምን ያህል እንደሚረባረብባት አይተናል። የዛኑ ያህል ደግሞ ከነዚህ ሀያላን ሀገራት ጋር መገዳደር የቻለች ህዝቦቿ እንዲህ ነቅለው ወጥተው ዓለምን ያስደመሙ ይህን ሁሉ ዓለም አቀፍ ተጽዕኖ መቋቋምና መታገል የቻለች አገር ስላለችኝ በጣም ደስ ይለኛል። መቼም ለሀገሬ እንቅልፍ ባጣ ከሰው እንዳልሆነ ነው የሚሰማኝና በዚህ ነገር ቀጥለን የተሻሉ ነገሮችን ለመስራት ሀሳብ አለን። እንግዲህ እግዚአብሔር ይፍቀድልን ያሳካላችሁ ለማለት እኛ ምናልባት ጉልበትና ሀሳብ ነው ያዋጣ ነው። ከዛ ምንም ትንሽ ፈቀቅ ማይል ነገር ነው፣ ብዙ አይደለም። ግን ቅድም ጀምረን ደጋግመን የምንለው ህይወት የሰጠ ህይወቱን ለመስጠት የቆጠረ አካሉ የጎደለ ደሙ የፈሰሰ አጥንቱ የተሰበረ ወገን ወታደር አለ። ያን ወታደር ሁልጊዜ ዘመን ስልጣን በተቀየረ ቁጥር የሚቀየሩ ስሞች፣ የሚቀየሩ ነገሮች ከመንግስት ከሚለወጠው አካል ጋር የማዋሃድ እና የማየት ነገር አብቅቶ ኢትዮጵያ ይህን ሰራዊት አሁን ያለን እኔ በፊቱም አገሩን ብሎ ነው የወደቀው። በተለይ ደግሞ በዘመናችን ያጋጠመን የጀግንነት ታሪክ ነው እና ከእሱ ጋር አለኝታነትን እያሳየን የምንዘልቅበት እናመሰግናለን የምንልበት ቀን ተሰይሞለት ተጀምሯል። የተወሰኑ ጅማሬዎች አሉ እና ሰራዊት ማክበር አገር ማክበር መሆኑን አንድ ኢትዮጵያ የምትታወቅበት ተደፍራ ማታቀው አባቶች እናቶች ሞተው ነው እዚህ የደረሰው። አሁን ደግሞ ዘመናዊ ወታደር ኖሮን ይሄ ዘመናዊ ወታደር አገርን ከጥፋትና ከውድመት ከውርደት ማድኗል። ስለዚህ ይህንን ክብር የምንሰጥበት ዘመንና ጊዜ እንዲኖር ሁላችንም እዛ ላይ የምንሰራቸው የቤት ስራዎች መኖር አለባቸው። መንገድ ላይ ስናገኛቸው ለነሱ ቅድሚያ መስጠት፣ በማህበር በህብረ በግል በምናምን የምናደርጋቸው ደግሞ አስተዋጽኦች ሊኖሩ ይገባል። የምስጋና ቀን ቢኖራቸው ብዬ አስባለሁ። ኢትዮጵያ አላፈረችም፣ አሸንፈናል። ቢገለበጥ ምን እንደሚፈጠር ሳስብ አንዳንዴ በጣም ይዘገንነኛል። እና አሁን ቀና ብለናል። በቃ ኢትዮጵያ በክብሯ ልክ ነው የሄደችው። ስለዚህ እኔ ማመስገን አንደኛ ለዚህ ሰራዊት ራሱን ለሰጠው ሰራዊት ማመስገን በጣም እፈልጋለሁ። እነሱ በመኖራቸው ነው ኢትዮጵያ ይኸው መቀጠል የቻለችው። በነገራችን ላይ ቆሪያ አካባቢ በነበረን የበሶ ዝግጅት ላይ አብረውን አዘጋጅተዋል። የሰራዊቱ አባላት የተወሰነ ጉዳት የደረሰባቸው ናቸው፣ ግን ክራንቻቸውን ይዘው የቆሰለ እግሩን እሱ ላይ አድርጎ አይተሽ ሊሆን ይችላል። ዩኒፎርም የለበሱም አይቻልም። በጣም ግጥም ሲያቀርቡ ነበር እና እኛ እዛ መሀላቸው ነበረን። በቃ እና ስናነጋግራቸው አሁንም አደኛ ገና እኮ አልዳንም መሄድ ነው ግን የሚፈልጉት በቃ ምናምን ይላሉ። በቃ መሄድ ገና ድኛለሁ፣ በቃ አሁን ተመልሰው መሄድ ይፈልጋሉ። እዚህ አገግሞ ቆየት አይፈልጉም። ስለዚህ ለነዚህ
እኔ በጣም ትልቅ የሆነ መስጋናችንን ማቅረብ ፈልጋለሁ። ከዛ ባሻገር ደግሞ አለው በሉም ብለሽ ሰው አለው ሲልሽ በቃ በጣም ደስ የሚለው ባይለንስ ኖሮ ምን ነበር የሚሆነው ብለሽ ታስቢ። አለን ብሎናል ዳያስፖራው በሙሉ በጣም አመስገን እንፈልጋለን። የፌስቡክ ተከታዮቻችን፣ ጓደኞቻችን፣ መላው ኢትዮጵያውያን እኛ ምናልባት የኛ ነገር ትንሽ ድምጹ ጮክ ብሎ ይመስለኛል ወይ ጋዜጠኛ ስለሆነ ይሆናል ወይ ሴቶች ስለሆነ አላቅም ምን እንደሆነ አንዳቅማለሁ ይሆናል። አዎ ደስ ይላል መልእክቱ ብዙ ስለሆነ ደስ ይላልና ይሄን ሐሳብ ለደገፉን በሙሉ አብረው ለወቀጡ እናቶቻችን፣ ጓደኞቻችን፣ መላው ኢትዮጵያውያን በሙሉ ለጠቅላይ ሚኒስትራችንም ጭምር ለጀግኖቻችንም ጭምር ምስጋና ማቅረብ ነው። ምክንያቱም አሁን ምናወራባት ታይም ኢትዮጵያ አሸናፊነቷን ያረጋገጠችበት ቀና ያለችበት ሰዓት ላይ ስለሆነ ምናወራው እኔ በጣም ምስጋና ማቅረብ ነው የምፈልገው በእናት ሀገር ጥሪ ቦድን ስም። ጥሩ ቆይታ ነበር ያደረግነው። ከዚህ በኋላ የእናት ሀገር ጥሪ እንግዲህ ቀጥሎ በተሻለ ስራዎች ደግሞ እንደምናየው ተስፋ አድርጋለሁ። ለሰራዊቱ ያላችሁንም ክብር በዚሁ አጋጣሚ ስለገለጻችሁ እናመሰግናለን። እኛም በድጋሜ ክብር ለሰራዊታችን እንላለን። ለነበረን ቆይታ ግን ከልብ አመሰግናለሁ። እናመሰግናለን። ተመልካቾች እስካሁን የነበረን ቆይታ ይህን ይመስል ነበር። ሳምንት በሌላ እንግዳ በሌላ ጉዳይ እስክንገናኝ ድረስ ጤና ይስጥልን።